ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ዛሬ ደግሞ ራይስ በስጋ እንሰራለን። አብረን ተከታተሉ። የተከተፈ ስጋ አጥንት ያስፈልገናል። አጥንቱ በደንብ አጥቤዋለሁ። በመቀጠል ደግሞ ሩዝ ነው ይሄ። ቀጥዬ ደግሞ ቲማቲም የተከተፈ አንድ፣ ይሄ ደግሞ ነጭ ሽንኩርት ነው፣ አንድ ሾርባ ማንኪያ ታዘጋጃላችሁ። ቀጥዬ ደግሞ ሽንኩርት ግማሽ ሽንኩርት ነው። እነዚህ እንደምታዩት ነው የከተፍኩት። እነዚህ ደግሞ ቅመሙ ናቸው፣ ቀረፋ፣ ቅርንፉድ እና ሄል እና ስታር የሚባለው የቅመም አይነት ነው። ይሄኛው ደግሞ በርበሬና እርድ ነው። ይሄ ደግሞ የቀረፋ ፓውደር ነው፣ ዱቄት ነው። ይሄኛው ደግሞ ካሙን የሚባለው እሱ ዱቄት ነው፣ የፓውደር የቆንዶ በርበሬ ያስፈልገናል። ይሄኛው ደግሞ የተፈጨ የዝንጅብል ፓውደር ነው። ይኸው እንደምታዩት መጥበሻ አዘጋጅቻለሁ። ከዛ በመቀጠል ደግሞ ዘይት ጨምራለሁ። ዘይት ጨምሬ ትንሽ ዘይቱ ሞቅ ሲል ደግሞ አጥንት ጨምርበታለሁ። እንደዚህ እንደምታዩት አጥንቱን ጨምሬ ደግሞ ትንሽ እጠብሰዋለሁ። ያው እያገላበጣችሁ ትጠብሱታላችሁ እንዳያር። ያው ስጋውን እንደዚህ ከጠበስኩት በኋላ አሁንም ደግሞ እሳቴን ትንሽ ዝቅ አድርገዋለሁ። እሳቱን መጠኑን ቀንሰዋለሁ። ብዙ ጊዜ እንደ ስጋ ሲጨማመር ይፈነጣጠራልና ለጥንቃቄም እሳታችሁን ቀነስ አድርጉት። ከዛ በመቀጠል ደግሞ የከተፍኩትን ስጋ ጨምራለሁ። እሱንም እንደዚህ አብሬ እጠብሰዋለሁ። በደንብ ውሃው እስከሚወጣና መጠጥ እስከሚል በደንብ አድርጋችሁ ትጠብሱታላችሁ፣ ስጋውን ማለት ነው። ያው እንደዚህ ስጋውን እየጠበስኩኝ ሩዙን ደግሞ አጥብና በውሃ ትንሽ ዘፍዝፌ ለአንድ ለአምስት ደቂቃ አስቀምጠዋለሁ ሩዙን። ይኸው እንደዚህ መጠጥ አድርጎ ተጠብሷል። ይኸው እንደምታዩት ቆንጆ ሆኗል፣ ውሃም ብዙ አላወጣም። አሁን ደግሞ የሚቀጥለውን ሽንኩርት እጨምራለሁ። የከተፍኩት ሽንኩርት እንደዚህ እጨምራለሁ። ቀጥዬ ደግሞ ቲማቲሙን እጨምራለሁ፣ የከተፍኩትን ቲማቲም። እሱንም እንደዚህ ትንሽ አበስለዋለሁ።
ነጭ ሽንኩርት ጨምራለሁ። በርበሬና ደግሞ እርዱን አንድ ላይ ጨምራለሁ። ያዘጋጀሁት ቅድም ያሳየኋችሁ በመጀመሪያ ስጋባ ያሳየኋችሁን እሱን ደግሞ ጨምረዋለሁ። አሁን ደግሞ ቅመሞቹን ጨምራለሁ። ያው ቅመም አላበዛውም፣ ሲበዛ ትንሽ ስለሚመር ቅመሞቹን እንደዚህ ጨምራቸዋለሁ። አሁን ደግሞ በመቀጠል ያዘጋጀኋቸውን ቅመሞች እጨምራለሁ። ግማሽ የሻይ ማንኪያ ቆንዶ በርበሬ እጨምራለሁ። ግማሽ የሻይ ማንኪያ የተፈጨ ዝንጅብል ፓውደሩን እጨምራለሁ። ግማሽ የሻይ ማንኪያ የከሙን ፓውደር ደግሞ አሁንም እጨምርበታለሁ። አሁን የምጨምረው ደግሞ ግማሽ የቀረፋ ፓውደር ነው የተፈጨ። ያው አንድ ላይ እያበሰልኩት ነው እንደምታዩት። ሁሉንም ቅመም ከጨመርኩ በኋላ እንደዚህ ቀስ ብዬ እሳቴን ዝቅ አድርጌ ደግሞ አበስለዋለሁ። ይኸው እንደምታዩት እንደዚህ ቆንጆ ነው። በጣም ሽታው ራሱ በጣም ደስ ይላል፣ መልኩም ያምራል። ያው ሰርታችሁ ስትቀምሱት ነው ጣዕሙ የምታውቁት እንጂ እንደዚህ እኔ ስነግራችሁ ብዙም በመንገር እንትን አይልም። ግን ስትሰሩት ጣዕሙን ታውቁታላችሁ። አሁን ደግሞ ራይስ ያጠብኩትን ራይስ ጨምራለሁ። ይሄ እንደምታዩት ራይስ ነው እየጨመርኩት ነው። ምን ጨምራችሁ ደግሞ ትንሽ እንደዚህ ታማስሉታላችሁ። እሳቱን ግን ያው መቀነሳችሁን አትርሱ፣ ያለበለዚያ ያርባችኋል። ያው ውሃ ቶሎ አልጨመርኩም። ትንሽ በዘይቱና ባለው ቅባት ላይ ትንሽ ጠበስ ሲል ደግሞ በጣም ጣዕም ያመጣል። ቆንጆ ነው፣ ትወዱታላችሁ። ሰርታችሁት ሞክሩ። ያው በዚህ አጋጣሚ ሰብስክራይብ ያላደረጋችሁኝ ሰብስክራይብ አድርጉኝ። ቤተሰብ ለሆናችሁኝ ደግሞ በጣም ነው አመሰግነው። እግዚአብሔር ይስጥልኝ። ከጎን የሆናችሁ ለምታበረታቱኝ በሙሉ በጣም ነው አመሰግናችሁ። ዛሬ ድምጽ ትንሽ ዘጋ ብሏል። አሁን ደግሞ ውሃ ጨምራለሁ። ውሃ የጨመርኩት የፈላ ውሃ ነው፣ 2 ኩባያ ከግማሽ ውሃን የጨመርኩት። ቀዝቃዛ ውሃ አልጨመርኩም፣ ቶሎ እንዲበስልልኝ ፈልጌ
ሞቅ ያለ ውሃ ጨምሬበታለሁ። ያው ፈልቷል ውሃው እንደምታዩት እና እሳቱን መጠነኛ ላይ ታደርጉታላችሁ። ቀስ እያለ ነው የሚበስለው። አንድ 10 ደቂቃ ከዚህ በኋላ ብዙም አይቆይም፣ ምክንያቱም የፈላ ውሃ ነው እና ትከዱትና አንድ 10 ደቂቃ ታቆዩታላችሁ ከከደናችሁት በኋላ። ይሄው አሁን ውሃውን መጥጥ አድርጎታል። ከዛ ደግሞ ጨው እንጨምራለን። ጨው አስቀድማችሁ መጨመር ትችላላችሁ። በመሀል ላይ አልጨመርኩም እኔ። ያው አሁን ጨምሬበታለሁ። ጨው እንዳስፈላጊነቱ ነው። ከዛ ጨው ከጨመራችሁ ደግሞ በኋላ ትንሽ እንደዚህ ትደበላልቁታላችሁ። እንደምታዩት እያደበላለኩት ነው። ይኸው እንደምታዩት ራይሱን በደንብ በስሏል፣ ያምራል። አሁን ደግሞ የሚሰራው የራይሱ ማባያ ነው የተጠቀምኩት። አንድ ቲማቲም፣ ቃሪያ፣ ነጭ ሽንኩርት፣ የሎሚ ጭማቂ 1 ማንኪያ፣ የወይራ ዘይት 1 ማንኪያ ነው። አብሬ ፈጨዋለሁ። ይኸው ራይሳችንም ደርሶ በስሎ ወጥቷል። በጣም ነው የሚያምረው፣ ሽታውም ቆንጆ ነው። እንግዲህ ከወደዳችሁት ሰብስክራይብ እና ላይክ ማድረግ አትርሱ። በጣም ነው አመሰግናችሁ። እግዚአብሔር ይስጥልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።